ይህ የአዲስ 1879 የሰርገኞች ገጠመኝ ነው። ነገሩ ከዛሬ 9 ዓመት በፊት የተፈጸመ ነው። በእለቱ ለምሳ የተጠራው የሰርጉ ታዳሚ ወረቀቱ ላይ ከሰፈረው ሰዓት ጀምሮ ለሁለት ሰዓት ያህል ወደ አዳራሹ መግረፉን አላቋረጠም። አብዛኛው ታዳሚ ቦታውን እንደያዘ ሙሽሪትና ሙሽራው ወደ አዳራሹ ሲገቡ የቀለጠ አቀባበል ተደረገላቸው። በተዘጋጀላቸው ቦታ ላይ ተሰየሙ። ከደቂቃዎች በኋላ የተዘጋጀው የቡፌ ማዕድ በነፍስ አባታቸው ተባርኮ ጥንዶቹ ከሚዜዎቻቸው ጋር ማንሳት የሚገባቸውን ያህል አንስተው መመገብ ጀምረዋል። በመሃል ግን ባስተናባሪዎችና ሰርጉ ላይ በታደሙ ተገባጆች መካከል የተፈጠረው ዝግብ ወዳልተፈለገ መንገድ አመራ። መንስኤው ደግሞ አስተናባሪዎቹ የታደሙት ተገባጆች እንደመጣጣቸው ቡፌ አንሱ በማለታቸውና የሴቷ ዘመዶች ደግሞ ባስተናባሪዎች ስራ ለመግባት እኛንን መቅደም ያለብን በሚል ለጸብ የሚጋብዝ ቃላት ሞርወራቸው ነው። ካስተናባሪዎቹ ጡንቻቸው ፈርጥ የሚያለውጣት ግን ጉዳዩን ዝም ብሎ ለመቀበል አልፈለገም። ወዲያውኑ በተናጋሪው ላይ የሰነዘረው ቡጢ ተበልቶ ተጠጥቶ ይጨፈረበታል የተባለውን አዳራሽ የደስታ ድባብ በረዘ። ከዚያ በኋላ ከሴቶችና ከወንዶች ጎራ በመፍጠር የሰርግ ቤት ጦርነት ተፈጠረ። መክፈቻ ያልጎበኛቸው የቢራ ጠርሙሶች የሰውን ግንባር ሲተረትሩ፣ አንዳንዱ ደግሞ ለማምለጥ ከፍተኛ ርብርብ ሲያደርግም ከየት መጣ ያልተባለ ጠርሙስ ግንባሩ ላይ አርፎበታል። ለዚህ ጽሑፍ ግብአት የሚሆኑ መረጃ ከሰጡ ታዳሚያን አንዱ በዚያን ወቅት በወረደበት የቡጢ ማዕት የተነሳ ከፍተኛ ጉዳት ደርሶበት ከዚያን ቀን ጀምሮ ሰርግ ቢጠራ ላለመሄድ ከራሱ ጋር መማሉን ተናግሯል። በዚህ አዳራሽ ውስጥ ከጸቡ የራቁት ምሽሮችም ወገን ሲመታ ዝም አለልን በሚል ስሜት እርስ በርስ ከመጣላት አልተረፉም። ከግማሽ ሰዓት በኋላ ፖሊስ በስፍራው በመድረስ የነገሩ ጥንሳቾች ናቸው የተባሉትን በርካቶችን በመያዝ ወደ ጣቢያ ወስዷል። የሰርግ ገጠመ ለምለም እንጀራ ያመጣውን መተዝ እንመለከታለን። በ2001 ዓ.ም ምረት በአዲስ አበባ ከተማ ሸገር መናፈሻ ተብሎ በሚጠራ የሰርግ መናፈሻ ውስጥ የተፈጸመ እውነተኛ ታሪክ ነው። ወጣቶቹ ተወልደው ባደጉበት ሰፈር ፍቅርን የጀመሩ ናቸው። ወደ ትዳር ህይወት መገቢያቸው ጊዜ እውን ሆነና እጅግ ያማረ የደመቀ ሰርግ ተሰርጎ ወዳጅ ዘመድን ደስ ለማሰኘት ደፋ ቀናው ተጀመረ። የወንዱ ቤተሰቦች ከሴቷ ቤተሰቦች ጋር በመቀናጀት ሰርጉን የተዋጣለት ለማድረግ በጋራ ሆነው ጠብር ግፋቸውን ቀጥለዋል። ለድግሱ የሚሆነውን ሁሉ በጋራ ከመዘጋጀት በተሻገር የሰርጉ መርሃ ግብር ምን መምሰል እንዳለበት፣ እነማንስ ሊጠሩ ይገባል የሚለው ጉዳይ ሁሉ ተመከረበት። የተቆረጠው ቀን መድረሱ አይቀሬ ነውና ከተፍ ሲል በፍቅር ሽርብትን እያሉ ድግሱን ሲያሰናዱ በነበሩት የሙሽሮች ቤተሰቦች መካከል ይከሰታል ተብሎ ያልታሰበ ጠብ በዚያ መናፈሻ ውስጥ ተፈጠረ። ወዳጆቻቸውን ብሉልኝ ጠጡልኝ እያሉ በየመሃሉ በሰርግ ዘፈኖች መድረክ ላይ እየወጡ በጋራ አንገታቸውን ይለቀልቁ የነበሩት ቤተሰቦች ሙሽሮቻቸውን ሸኝተው እቃ ለቃቅመው በመኪና ጭነው ወደ መንደራቸው ሊመለሱ ሲሉ በሁለቱ ቤተሰቦች መሃል ያልታሰበ የይገባኛል ጥያቄ መነሳቱ በሰርጉ ላይ የተገኘውን ታዳሚ ቀልብ ሳበ። የተጠራ ሁሉ የቻለውን ቆርሶ ከተመገበ በኋላ በተለያዩ እንቅቦች ላይ የተቀመጡ በርካታ ያልተቆረጡ እንጀራዎች ወዴት መሄድ አለባቸው የሚለው ጥያቄ ነበር የግጭቱ መንስኤ ሆነው።
የሙሽራውም ሆነ የሙሽሪት ቤተሰብ ከየቤታቸው በርካታ እንጀራ ይዘው ወደ መናፈሻው መጥተዋል። ይዘው በመምጣት ብቻ አይደለም የመጡትን እንጀራ ቀላቅለው በሰፌድ ገልብጠዋል። እናም የተረፈው እንጀራ የማን ነው? ወደ የትኛው ሙሽራ ቤት መሄድ አለበት? የዕለቱ ዝግብ መነሻ ጥያቄ ነበር። በዚህ ዙራ የሁለቱም ቤተሰቦች የመፍት ጥያቄ ማቅረባቸው የተነሳ እንጀራውን ይዞ ለመመለስ በተደረገው ብርቱ ክርክርና በፍቅር የሰነበቱት ሙሽሮች ቤተሰቦች ወደ ግጭት ማምራታቸው ግድ ሆነ። ግጭቱ ጎረቤቶችን እስከሚያስተዛዝብ ድረስ በጋር የታየለ መሆን በቃ። በመጨረሻም የተረፈውን እንጀራ ከነሰፌዳቸው ለመንጠቅ የቻሉት ሙሽሪት ቤተሰቦች በቦታው በነበረች የወዳጅ ዘመድ ቶዮታ ፒካፕ ላይ ከጫኑ በኋላ ወደ ሰፈራቸው በመመለስ አሸናፊ ለመሆን በቅተዋል። ለምለም እንጀራ እንዲህ አይነት መዘዝ አመጥቶ ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879